ሰላም ጤና ስለን የተከበራችሁ ነው የተወዳጅ ተመልካዮቻችን እንደምላችኋል ከፋና ብሮድካስቲንግ ኮርፖሬት ፋና ቴሌቪዥን ፋና ጤና ነው ተጀምሯል እስከ ፕሮግራማችን ፍጻሜ አብራችሁ እንትሆኑ በአክብሮት እንጋብዛለን በስራት መንግስት ባብሪያችሁ ቆይታ የማድረግ ይሆናል የኮቪድ ና የሀገራችን እንዲሁም ደግሞ የአለም አቀፍ ሁኔታውን በተመለከተ የተወሰኑ ጉዳዮችን ለዛሬ የምናነሳ ነው የሚሆነው በድጋሚ አብራችሁ እንትሆኑ በአክብሮትን ጋብዛለን ለዛሬ ዶክተር መብራቱ ማሴቦ በጤና ሚኒስትር የኮቪድ ግብረ ኃይል የኮቪድ-19 ግብረ ኃይል ቺፍ ኮኦርዲኔተር ናቸው እንኳን ደና መጡ ብያለሁ እንኳን እንግዲህ ዛሬ ስለ ኮቪድ እና ተያያዥ ጉዳዮችን ነው የምናነሳው በተለይ የመመሪያ ቁጥሮችን አፍጻጻማቸው በተመለከተ ከዚህም በፊትም በተደጋጋሚ አንስተን ነበር ምናልባት እስኪ እነዚህን እንግዲህ ኮቪድን ለመከላከል የሚወጡ የተለያዩ መመሪያዎች እንዳሉ ይታወቃል ና አሁን አሁን እስኪ አተገባብራቸው ምን ይመስላል ከማስም አጠቃቀም ርቀቱን ከሁሉም ጉዳዮች ላይ ማንሳት እንችላለን ጥሩ እንግዲህ አሁን በአጠቃላይ ያው ይሄ ኮቪድ እንግዲህ በአለም ላይ ወረርሽኝ ነው ተብሎ ከተገለጸ ጀምሮ አለም አቀፍ ወረርሽኝ ያው አንድ ቦታ ላይ ያለ ወረርሽኝ ይለያያል ስለዚህ አለም አቀፍ የሆኑ ወረርሽኞች በአለም አቀፍ የጤና ድርጅት መሰረት አንድ ደክለር ይደረጋሉ እንግዲህ ደክለር ከተደረገ አመት አልፎታል በዚህ ጊዜ ውስጥ በሙሉ በተለያዩ ጊዜዎች በተለያዩ የወረርሽኙ ደረጃ ምን ብናደርግ ይሻላል እንደ ሀገር የሚለው ነገር በሀገር ደረጃ ታይቶ የጥንቃቄ እርምጃዎች መልክቶች አስገዳጅም ሁኔታዎች እንደየ ሁኔታው ይተላለፋሉ ለምሳሌ ዝም ብለን እንዲያው ትሬንዱንም ለማየት ያህል ከመጀመሪያ በጣም ስትሪክት ኢትዮጵያ ውስጥ ሳይገባ በፊት ይሄ ወረሽኝ ኢትዮጵያ ውስጥ እንዳይገባ እንዳጠቃ ቻይና ላይ እንደተከሰተ አገር ውስጥ ይሄን ድንገተኛ ምላሽ የሚሰጥ ቦታዎች ማዘጋጀት ማስተባበሪያ ቢሮ መክፈት እንዳይገባ ምን ብናደርግ ይቻላል ተብሎ በአየር መንገዶች በየብስም ሰዎች መተላለፊያ ቦታዎች ላይ ምናምን ጥንቃቄ እርምጃዎችን የሚያስገድዱ እርምጃዎችን መውሰድ ጀምረናል ሁላችን እንደምናስተውሶ ትምህርት ቤቶችን በጣም መርሊ ነው እየዘጋ ነው ከአንድ ቦታ ወደ ሌላ ቦታ የሚተላለፉ ትራንስፖርቶችን መቀነስ የሚጭኑ ሰዎችን ቁጥር መቀነስ ምክንያቱም በተፋፈገ ቦታ አብሮ ሰዎች በሚገናኙበት ቦታ ላይ ሁሉም ቦታ የሚተላለፍም ቢሆን በጣም የስርጭት ሂደቱ በጣም ከፍተኛ ስለሚሆን እነዚህ መገደብ ላይ ትልቅ ነገር ተሰርቷል አገር ውስጥም ከገባ በኋላ መጀመሪያ አካባቢ ላይ ሲከሰት የነበረው እንግዲህ በውጭ ሀገር ዜጋ ላይ ነበር የነበረው ስለዚህ በኢትዮጵያ ውስጥ ሎካል ኢንፌክሽኑ ከመፈጠሩ በፊትም እንደዚህ ጥንቃቄ እረምጃዎችን አድርገናል ይሄ እንግዲህ የመጀመሪያው ደረጃ ነው በአራት ከፍልን ማየት እንችላለን ሰው የመጀመሪያው በተቻለ መጠን የሆነ ቦታ ላይ ሲከሰት ወደዛ አገር እና የገባ ማድረግ ነው እሱን ጥንቃቄ የሚያደርሱ እረምጃዎችን መመሪያዎችን አድርገናል ከዛ በኋላ ገባ እንግዲህ ማቆም አልቻልንም ማራዘም ነው ይቻል ነው ከገባ በኋላ ደግሞ እንዳይሰራጭ ማድረግ ቅድም እንዳልኩ ከአንድ ቦታ ወይ ኢፒሴንተሩ ካለበት ቦታ ላይ ወደ ሌላ ቦታ እንዳይሰራጭ አሁን በእኛ ኬዝ ኢፒሴንተሩ ወይም ዋናው ኢፒደሚኩ የጀመረው ቦታ አዲስ አበባ ስለነበረ ከአዲስ አበባ ና ዙሪያዎቹ ወጥቶ ወደ ሌላ ክልል በፍጥነት እንዳይሄድ የሚገድቡ ነገሮችን በጣም በሰፊው ተሰርቷል በዚህም በጣም ውጤት መጥተዋል እንግዲህ ከሌሎች ሀገሮች ጋር በጣም የባሰባቸው ሀገራት ጋር ሲወዳደር እንዲያውም አንዳንድ የእኛ ሰው እኛ አገር ላይ ችግር አይደለም እስከሚል ድረስ የተወሰነ መያዝ ተችሎ ነበር የነበረው ከዛ ደግሞ እንግዲህ ኢኮኖሚክ ችግር አለ ፖለቲካ ብዙ ችግሮችን ይዞ ስለሚመጣ የኮቪድ እሹ በተለይ የሰዎችን ቤት ስታረጋቸው መመገብ የቀን ፍላጎታቸውን ማሟላት በጣም አስቸጋሪ ስለነበረ እንግዲህ ተሳሰሱ ነው ማድ መጋራ ተብለው በሀገር አቀፍ ደረጃ ሁሉም ሰው የሚችለውን የሚችለውን በያከባቢው ህብረተሰቡን መመገብ ቤቱ ላይ እንዲቆይ ማድረግ እንዳይሰራጭ ለምግብ ለሌላም ነገር ሲባል ከሰው ጋር ወጥቶ እንዳይቀላቀል ለማድረግ እንደ ኢትዮጵያዊ ባህልም በጣም ከፍተኛ ጥረት ተደርጓል ከዚህም አልፎ ሚቲጌት ማድረግ የሚችለው ደረጃም አልፎ በአጠቃላይ ባሉ ጂኦግራፊካሊም በአካባቢ ብንወስድ ሁሉም ቦታ ላይ ኦልሞስት አለ አሁኑ የኮቪድ ቫይረስ ስለዚህ ተሰራጭቷል ከዛ በኋላ ይህን ስርጭት መጠን መቀነስና የሚሞቱ ሰዎች የሚጎዱ ሰዎችን መቀነስ ነው ዋናው ስትራቴጂ ስለዚህ አስቸኳይ ጊዜ አዋጅ እነዚህ ሁሉ ነገር ተደርጎ ከዛ በኋላ እንግዲህ ከኮቪድ ጋር እንዴት መኖር እንችላለን ስንኖር እሱ ማብሮን አለ እኛም እንኖራለን ሰዎች ነን እንግዲህ እድሜ ልካችን ዘግተ መኖር አንችልም ስለዚህ ለዛ ተብሎ መስከረም ሰላሳ ልክ የአስቸኳይ ጊዜ አዋጁ ስነሳ አሁን መመሪያ ቁጥር 30 በአብዛኛው ሲጠቀስ የነበረው መመሪያ ቁጥር 30 እንዲወጣ ተደርጓል ይሄ ብዙ ነገሮችን የሚሸፍን ነው እንግዲህ አብዛኛው ሰው አሁን እንዳልኳት ከማስክ ጋር ብቻ ነው የሚያገናኘው መመሪያ ቁጥር 30 ማስክ ብቻ ማደለ የሚያነሳው አንደኛው ማስክ ማድረግ ነው በእርግጥ በጣም ኢምፖርታንት ነው ምክንያቱም የዛሬ ዓመት በሽታው ሲገባ በምን እንደምንከላከል አናቅም ብዞቻችን አሁን ግን መከላከያ መንገዱ በጣም ይታወቃል ጥንቃቄ እርምጃዎች በጣም ስምፕል ናቸው ግን ያው ከአንተ የባህሪ ለውጥ ይፈልጋሉ በየጊዜው ሁሉም ቦታዎች ላይ ይሄን ነገር ተግባራዊ ማድረግ ይጠይቃሉ ስለዚህ እነዚህን በመመሪያ ማስደገፍ ህዝቡንም ለማስተማርም ለማነጽም አንዳንዴ በጣም አስቸጋሪ ከሆነም ለማረምም ጭምር በምረዳ መልኩ መመሪያ ቁጥር ሰላሳ ወጥቷል ከዛ በኋላ እንግዲህ ከጥቅምት ጀምሮ የበሽታን ቁጥር ትንሽ የመቀነስ አዝማሚያ ሳይቶ ስለነበረ ከዛ በኋላ በነበሩ ወራት አብዛኛው ሰው ትኩረት አልሰጠም ግን አሁን እንግዲህ ሁላችንም እንደምናየው በተለይ ከካቲት መጨረሻ ጀምሮ የበሽታው ስርጭት በአለም አቀፍ ደረጃ ሌላ አይነት ዌቭ ወይም ሌላ አይነት ማዕበል መጣ የመጀመሪያው ማዕበል አለፍን ከዛ ሁለተኛ ማዕበልም እርግጥኛ ጋር ሁለተኛ ማለት ይቻላል አፍሪካ ግን ሌሎቹ ለሶስተኛ ማዕበል እንደማለት ነው ለዌስተን ሀገሮች ስለዚህ ይሄ አዲሱ ማዕበል በተለይ በተለይ የካቲት በኋላ መጋቢት ሚያዚያ የነበረው በአለም አቀፍ ደረጃም በጣም ከፍተኛ ነበር የነበረው አምና ከነበረው መሀል ላይ ከነበረው አውጋ ሲወዳደር ከጥፍ በላይ የሚበልጥ ነበር የነበረው እንግዲህ በዚህ ሁኔታ የተነሳ ብዙ ሀገራት ተመልሶ ዘግተዋል አገልግሎቶች ትምህርት ቤቶች ሁሉ ነገሮችን ዘግተዋል እኛ ግን በዛ ደረጃ ሪስፖንድ ለማድረግ እንቸገራለን እግ ሀገራችን እንደ ኢትዮጵያ ነው መመለስ ያለብን አሁን በዚህ ሰዓት ኢኮኖሚው መዝጋት ካለው ይኖሩ ሌሎች ነገሮች ጋር ሲታይ በጣም ከባድ ስለሆነ ግን በጥንቃቄ እርምጃ እንለፈው ብለን ህዝባችን ከኛ ጋር ሆኖ ጥንቃቄ እርምጃውን ይወስዳል በሚል ነው ይህም መመሪያ እንግዲህ ለመተግበር ስንሞክር የነበረው በጣም ቆንጆ ምናልባት እንግዲህ አለም አቀፍ የሆኑ ጉዳዮችን ለመመልከት ችልናል ምናልባት እስኪ በተለይ አሁን በዋነኝነት ያው ቀደም ብለን ከመመሪያው ጋር በተያዘ ብዙ ነገሮች የተጠቀሱበት ቢሆንም በዋነኝነት በተለይ ለመከላከያ መንገዶቹ ከሆኑት መካከል የማስቃጠቃቅም ነው እና እስኮ እንዴት ነው እይታችሁ አሁናዊ ሁኔታው ምን ይመስላል ምክንያቱም እንደ ጤና ሚኒስትር አሁን አዲስ አበባ ላይ በተለያዩ የክልል ከተሞች ላይ ያለው ሁኔታዎች በጣም የተለያየ መሆኑ ይታወቃልና ምናልባት እስኪ ምንድን ነው እስኪ ከዛ ከየካቲት መጨረሻ በኋላ ያሉት እይታችሁ ምንድን ነው ምንከታችሁ አሁን እንግዲህ ጥሩ ጥያቄ ነው በጣም ላይክ በአብዛኛው እንግዲህ ሁለት ሶስተኛው በሽታውን ስርጭት የነበረው አዲስ አበባ ስለነበረ ትልቁ ፎከሱ አዲስ አበባ ነበረ የነበረው በሽታውን ስለምንከተል ክልል የለም ማለት አይደለም አንዳንድ ክልል ላይ በተለይ ክልል ከተሞች ላይ በጣም ከፍተኛ ኢንፌክሽን የተፈጠረባቸው ለሆም የያዝ አካባቢ ለምሳሌ አዋሳ መውሰድ ይቻላል በአንድ ቀን እስከ 68 ከተመረመሩ ሰዎች ፖዚቲቭ የሆኑባቸው ቀናቶች አሉ አንዳንድ ቦታ 89 ያው ትንሽ ስለሆነ የሚመረመረው አንዳንድ ቦታችን ላይ እነ ድረዳዋ ከተማዎች በጣም ከፍተኛ ስርጭት የታየባቸው ነበሩ አሉ አሁንም እንደዛ አይነት ስለዚህ እነዛ ከተሞች ላይ እኩል ትኩረት መስጠት አለብን ማቅረብ አሁን ባለው ሁኔታ ይህንን አጠቃላይ ምላሹን ልካምና በነበረበት ሁኔታ መመለስ አለብን ብለን ዳግም ትኩረት ለዚህ ብለን እንደገና እየሰራ ነው ያለ ነው ይሄ የተለየ ዘመቻ የተለየ ነገር አይደለም የምንሰራውን የነበረው ነገር እንዴት አናጠናክር ህዝቡን እንዴት ከኛ ጋር አብረን እናሰልፍ ከታች ያለውም በየማዋቅሩ ያለው አመራር እዚህ ላይ እንዴት ሊያግዘን ይችላል ተብሎ ይሄ በጠቅላይ ሚኒስቴር በክብር ምክትል ጠቅላይ ሚኒስቴሩ በክብር አስደመቀ የሚመራ ግብር ሀይል አለ ቢራይ ግብረ ሀይል ይሄ ግብረ ሀይል የሚኒስትሮች በጣም አስፈላጊ የሆኑ መስሪያ ቤቶች በሙሉ ያሉበት የክልል ርሳነ መስተዳደሮች በሙሉ ያሉበት ዋናዎቹ ወይም ምክትሎቹ የሚገኙበት በየሁለት ሳምንቱ የሚካሄድ መድረክ አለ ዛሬ ጠዋትም ይሄ ነበር የነበረው እና እዛ ላይ በጣም በአጽኖት አሁን እየተከታተልን ያለ ነው በዋናነት እንግዲህ ሁሉም ነገር ላይ አንዴ መመለስ አይቻል ግን የመንግስትን ትኩረት አግኝተን የመስራት ያለብን አንደኛ ሁሉም ሁሉም አካል ልክ አምና እንዳደረግ ነው እንግዲህ ጤና ሚኒስቴር ብቻ አይደለም ይ መመለስ የሚችለው ማስካጠቃቀሙም አንስታል ማስቀጠቃቅም ኢንፎርስ ለማድረግ የፖሊስ ኃይል ያስፈልገናል የደንብ አስከባሪዎች አካባቢ ያለው አመራሮች ኢቨን ወጣቶች በጎ ፈቃደኞች ይሄም አምና በጣም ትልቅ ነገር እንግዲህ እጅ ማስታጠብ ምናምን አይተ ውሃ አሟላት ላይ በየሰፈሩ ላይ ሰዎችን ማሳጠብ ላይ ወጣቶች በጣም ትልቅ ነገር ነበር ያደረጉልን አሁን እነሱ መልሶ ለመጠቀም በጣም ከፍተኛ ጥረት እያደረግን ያለ ነው ይሄ ግን ከአዲስ አበባ ባሻገር በሁሉም ክልሎች ክልሎችም ትላልቅ ከተሞች ላይ በጣም ትኩረት ሰጥቶ ሰው ብዙ ያለባቸው ቦታዎች ላይ ትኩረት ሰጥቶ ይሄንን ምላሽ መስጠት በሚችል መልኩ ሰዎችን ኢንቮልቭ ለማድረግ አመራሮችን የግዴታ እንዲሆን እንግዲሁላችንም እንደምናውቀው ምርጫ አለ ከፊታችን ከምርጫ ጋር አብሮ ተያይዞ የመከላከያ ዘዴዎችን በሰነስርት መጠቀም ላይ እየሰራን ነው በቁጥር ደረጃ ግን እንግዲህ እንለካለን በየሳምንቱ እናወጣለን በየሳምንቱ ከአዲስ አበባ ዩኒቨርሲቲ ጋር በመሆን 15 ከተሞች ላይ የማስከጠቃቀም ምን ይመስላል የሚለው ነገር እናያለን ከፍተኛው የማስካጠቃቀም ሁሉ የሚታየው አዲስ አበባ ላይ ነው ምክንያቱም ያው ሰውም ስርጭቱ በጣም ከፍተኛ ነው የአረዳት ደረጃውም ከፍ ያለ ነው ማስክ ከመታረቀው ለሰው ወይ ለመንግስት አይደለም ወይ ለህግ አይደለም ለራሴ ነው ራሴ ነው ስለዚህ ያ የመረዳት ነገሩን ከፍ ስለምል አዲስ አበባ ላይ ትንሽ ከፍ ያለ ነው 68 ፐርሰንት አካባቢ ድረስ የመድረስ ነገር አለ አንዳንድ ቦታዎች ላይ ተቋማት ላይ ለምሳሌ ባንክ ቤቶች አካባቢ ላይ ጤና ተቋማት አካባቢ ላይ ከ80% በላይ ከፍ ያለ አጠቃቀም ይታያል ይሄ በጣም ጥሩ ነው ግን በቂ አይደለም ስለዚህ አዲስ አበባም ያለው መጨመር መቻል አለበት ሁሉም ሰው ማድረግ መቻል አለበት አንዳችን ለሌሎቻችን ያገባናል ብለን መከላከል መቻል አለብን ከዛ ቀጥለው ደግሞ ክልሎችም በሙሉ ቦርድ አርጎ ይህን ስርጭት ካልገታ ነው በስተቀር እንግዲህ ሌሎች ሀገሮች ላይ በቴሌቪዥን በሚዲያ በየቀኑ እናንተ እንደምታስተላልፉት እንደነ ህንድ እንደ ብራዚል ድሮም እንደ አሜሪካ ጣሊያን እንደነበሩት የማንሆንበት ምንም ምክንያት የለም በጣም ቆንጆ ሌላው ከዚህ ከግንዛቤ ጋር የተያዘ ነው አብዛኛው ስለ ኮሮና በተመለከተ ያው በአብዛኛው ሰው ተረድቶታል ተብሎ የሚታሰባል ና ምናልባት በፊት በነበሩት ግዜያቶች ላይ ከተለያዩ ጉዳዮች ጋር ማያያዝም ነበረ የኮቪድ 19 ጉዳይ አሁን በእናንተ መልከታ ና እይታ አሁን በትክክለኛ መንገድ ሰው ተረድቶታል ማለት ይቻላል ያ ግንዛቤ ምን ላይ ደርሰዋል የጥንቃቄ ውስጥ ጉዳይ በጣም ጥሩ ጥያቄ ነው አሁን ምንድነው መሰረታዊ ነገር ግንዛቤ እንግዲህ በሁለት መውሰድ ይቻላል አንደኛው ስለ ነገሩ ማወቅ ስለ መከላከያ መንገዶቹ ምንድናቸው ብላ ብጠይቅ ሰርቬ ያሰርጥን ነበር ኢንዲፔንደንት የሆነ 97 ከመቶ በአብዛኛው ኮቪድን በምን መከላከል እንዳለበት ያውቃል አፍናፍንጫ መሸፈን እጅን መታጠብ ካልተቻለ ሳኒታይዝ ማድረግ ከዛ ባለፈ ደግሞ ርቀትን መጠበቅ አትሊስት ተፋፍሞ አንድ ቦታ ላይ አለመሆን ቤት ውስጥ ሲሆን እንትኖች ሁለት ሰዎች በጋራ ያሉበት ቦታዎች ላይ በር መስኮቶችን ከፍቶ ማናፈስ በጣም ጥሩ እንደሆነ አብዛኛው ሰው ያውቃል ግን ትልቁ ችግር ማወቅ አይደለም ከዛ ሁለት ሶስተኛው ሰው ደግሞ ኮቪድ አንተን ነው ያጠቃለ ወይ ላይ ችግር ያመጣል ብለ ታስባለ ወይ እንደምትታመን ታስባለ ወይ እንደምትሞት ታስባለ ወይ ሲባል አይ እንዲያው እኔ ግን ቀላል ነገር ይመስለኛል አንዳንዱ ግን ከሌላ ነገር ጋር ማያያዝ ከመንግስት ጋር ማያያዝ መንግስት ስፈልግ የሚያጠናክረው ሲፈልግ የሚያብሰውን አይነት ረበሽ ላይ አርጎ ማሰብ ይሄ እንግዲህ የኛ መንግስት ጉዳይ አይደለም እንደው ኢትዮጵያ ውስጥ የተፈጠረ ነገር ቢሆን እንኳን አንዳንዴ አንደርስታንድ ታደርጋለ አለም አቀፍ ነው በጣም ብዙ ሀገራት በጣም ከፍተኛ ችግር ላይ ናቸው እንግዲህ እንድን ሰሞኑን ሰው እኔ ኮቪድ ቀላል ነው ብሎ ያስባል ብዬ መገመት ይከብደኛል እንግዲህ ሚዲያ በዚህ ሰዓት በሁሉም ነገር አለ በሶሻል ሚዲያ በሜን ሚዲያም ብታይ በጣም ትልቅ ክራይሲስ ላይ ነው አለም እያለፈች ያለችው በአለም ታሪክ ከሁለተኛው አለም ጦርነት በኋላ እንደዚህ አይነት ከባድ ነገር አለምን ገጥሟ አያውቅም ይሄ ችግር ፊታችን ላይ ቁጭ ብሎ ግን አብዛኛው ሰው በቃ ራሱን እንደማይጎዳ ሰው መቼ መስል የሚረዳው ሲገባ ሲወድቅ መተንፈስ ሲያቅተው መተንፈስ ማቃት ማለት በቀላሉ ምን ማለት ነው ለምሳሌ አሁን አፍና ፍንጫን የሆነ ሰው አፍኖ ቢዚ በሆነ ደቂቃዎች ውስጥ እንዴት ነው የምትሆነው ያን ነው ኮቪድ የሚያመጣው ስለዚህ እዛ ውስጥ ከገባ በኋላ ነው እንግዲህ አብዛኛው ሰው ለመትረፍም ለመዳንም ስታገል የምታየው ያ ከመሆኑ በፊት ግን መከላከል በጣም የተሻለው መንገድ ነው ስለዚህ አሁን ፐርሰፕሽኑ ወደ ራስ እኔን ነው የሚመለከተኝ የሚለው ላይ በጣም ትልቅ ክፍተት እንዳለ አይተናል በጣም ከፍተኛ ችግር አለ ያው ከሚነሱት ጉዳዮች መካከል ይሄ ቅንጅታዊ አሰራር ነው ምናልባት የፖሊስም አለ ምናልባት የአቃቢ ህግም ጨምሮ ና ይህንን በእናንተ በኩል የመስራቱ ነገር ምንድን ነው በተለይ ከየካቴ ወር ጀምሮ ብዙ የሚሰሩ ስራዎች እንዳሉ ይታወቃል ና መመሪያውን የበለጠ አጠናክሮ የመቀጠል ጠበቅም የማድረግ ነገሮች ይስተዋላል ተብሎ ነበር ና ምናልባት እነዚህ ክትትሎቹ ቁጥጥሮቹ አሁን ትንሽ የላላ አይመስልም ደግሞ አሁን ባሉት ወቅታዊ ሁኔታዎች ላይ ምክንያታቸው ምን ይሆን ምናልባት የምናያቸው ጉዳዮችም ስላሉ ጥሩ ጥያቄ እንግዲህ አንዳንዴ ሰው አንዳንድ እንግዲህ ለእኛም ፐርሰናል የሚነግሩናል ይሄ አንድ ወቅት ጉዳይ አይደለም ኮቪድ የተወሰነ ጊዜ አብሮ እንደሚቀጥል በጣም ይታወቃል የተወሰነ ጊዜ እንግዲህ አመት ሊሆን ይችላል ከዛም በላይ ሊሆን ይችላል እስከምንወጣው ድረስ መቀጠል ያለብን ነገር ነው አሁን ከፖሊስ ጋር ከህግ አስከባሪዎች ጋር ንዑስ ኮሚቴ አለ ክቡር ዶክተር ጌዲዮን የሚመሩት የአቶርኒ ጀነራሉ የእኛም ሚኒስትሪ ባለበት በጋራ ሆነው የህግ ማስከበር ስራ ከፖሊስ ጋር በመሆን ከሰላም ሚኒስቴር ጋር በመሆን እየተሰራ ነው ንዑስ ኮሚቴ ነው ቅድም በጠቅላይ ሚኒስቴር ቢሮ በሚመራው ንዑስ ኮሚቴ ውስጥ አንድ ራሱን የቻለ የህግ ማስከበር ኮሚቴ አለ ይሄ ኮሚቴ ውስጥ እንግዲህ በተቻለ መጠን ህግን ማስከበር መመሪያን ማስተግበር አንዳንድ ሴክተሮች በራሳቸው ውስጡ የውስጥ መመሪያ ለምሳሌ ባንክ ቤት ብትወስጥ እንግዲህ ፖሊስ ሄዶ አይደለም እንት ማድረግ ያለው ብሄራዊ ባንክ ሰርኩላ አስተላልፏል ሁሉም ባንኮች ማስክን ለሰራተኞቻቸው ማቅረብ የሚገባ ሰው ማስክ ሳያደርግ አገልግሎት እንዳያገኝ ማድረግ የነጽና መጠበቂያዎችን በር ላይና የባንኮች አካባቢ ላይ ማድረግ ግዴታ እንዲሆን ይሄን በማያስፈጽሙት ላይ ራሱ የብሄራዊ ባንክ እንግዲህ ባንኮች ቁጥጥር ስለሚያደርግ ቁጥጥር እንደሚያደርግና ረምጃ እንደሚወስድ የሚገልጽ መመሪያ አውጥቷል ልክ እንደዚህ ሁሉም ሰክተሮች በተጠሪ ተቋማት ደረጃ ይህን መመለስ አለባቸው ለምሳሌ ምግብ መጠጥ ቤቶች ንግድ ቤቶች ፍቃድ የሰጣቸው አካል ለምሳሌ ንግድ ሚኒስቴር ከሆነ ፍቃድ የሰጣል ንግድ ሚኒስቴር ከስሩ ያሉትን መከታተል ፍቃድ ባይኖሪ አሁን መጥቶ ይታሸግባል አይደል ልክ የኮቪድን መከላከያ ዜዴዎችም ካልተጠቀምክ ህብረተሰቡ ላይ ስለሆነ አደጋ የምታመጣው ይሄ እርምጃ መወሰድ መቻል አለበት አሁን ሰው ህግ ማስከበርን ሲያስብ ምንድ ነው የሚያስበው ማስክ ካደረገ ካላደገ ሰው ጋር ነው የሚገናኙ እኛ እሱን አይደለም የምናስበው እንዳለ ኦቨሮል ሆል ኦፍ ሆል ኦፍ ሶሳይቲ ሆል ኦፍ ቢዝነስ ብለን ነው ምንገልጸው ህዝብ ህብረተሰቡ መመለስ አለበት እንደገና ደግሞ የንግድ ተቋማት የህብረተሰቡ አገልግሎት የሚያገኝባቸው ብዝነሶች በሙሉ የኮቪድ ጥንቃቄ እርምጃዎችን የማድረግ ግዴታ አለባቸው በመመሪያ ይህን ባይፈጽሙ እንግዲህ ግዴታው ተፈጻሚ ይሆንባቸዋል በምንድ ነው የሚፈጸመው የሀገሪቱ ወንጀለኛ መቅጫ ህግም እንደዚሁም የቅጣት እርምጃዎች ባሉበት በልኩ የሚወሰድ ነው የሚሆነው እስካሁን ግን አብዛኛውን ሰው ወደ ቅጣት ወደ እስር ወደ ምናም ስላልሄድን እንዲው የላላን ነው የሚመስለው ይሄ ህዝቡን ማስተማር ይቀድማል ቅድሚያ ማስተማር ይሻላል በማስተማር በመለወጥ እንሄዳለን በምለው ነው ግን እንዳልኩ የሰላም ማስከበሩን የሚመራው አካል ከዚህ የተሻለ ስራ መስራት እንዳለበት ሁላችንም እናምናለን ከኛም ባሻገር በጣም ከፍተኛ ጥንካሬ የሚፈልግ ነው ጥረት የሚፈልግ ነው ማስቀጠል ይፈልጋል አንድ ሳምንት ለአንድ ሁለት ቀን ሶስት ቀን አድርገው የምታወ ነገር አይደለም ስለዚህ በእነሱ በኩልም ይሄ ተጨማሪ ስራ መሰራት እንዳለበት ሁላችንም እናምናለን ጥሩ ሌላው ከዚህ ከሆስፒታሎች ጋር በተያያዘ ነው እንግዲህ በርካታ ሁማን በተለያዩ ሆስፒታሎች በተለይ የጽኑ ሁማን የሚገኙበት ቦታዎች ላይ እንዳሉ ይታወቃል ምናልባት አሁንም ያው አብዛኛውን እናንተ ክትትል ነው የምታደረጉት ለህዝቡን በተለያዩ ጊዜያቶች መረጃ ትሰጣላችሁ ና አሁን አንዳንድ ነገሮች ምንድናቸው ናቸው የሚባሉት ከነዚህ ከጽሁ ማን አኳያ ነው ወይስ ሆስፒታል የሚሄዱ ሰዎች ናቸው በኮቪድ አሁን ሰሞንኛ ቀነሰ የሚባል ነገር ስለሚሰማ እኔ ኮቪድ ቀነሰ ብዬ መውሰድ አልችልም አሁን ባለው ሁኔታ ምንም እኛ የምንመረምረው ወይም በቀን ውስጥ አሁን ለምሳሌ አምስት ሰው ምርምረ ስድስት ሰው ምርምረ የዚህን ያህል ሰው ፖዘቲቭ ሆነ የሚለው ቁጥር ለእኔ ብዙ ማለት አይደለም አሁን ህዝቡ ቁጥሩን ያል አንዳንድ የዚህን ያህል ሰው ሞተ በቃ በዛ ይባላል የዚህን ያህል ሰው ተያዘ ስንል ደግሞ አይ ቀነሰ ምናምን ነገር አለ እሱ ቁጥሩ ለዚህ እንዲሆን አይደለም ቁጥሩ ከተመረመሩ ሰዎች ውስጥ ምን ያህል አገኘን የሚለውን ነው የሚገልጸው አጠቃላይ ስርጭቱ ከዛ በላይ እንደሆነ ሁሉም ያቀዋል እንግዲዝም ብል የመመርመር ብቃታችን ብታይ በጣም ዝቅተኛ ነው አሁን ህንድ ለምሳሌ በቀር በአንድ ሳምንት ውስጥ በአንድ ሳምንት በዚህ ሳምንት ውስጥ ብቻ ህንድ ላይ ፖዘቲቭ የሆነ ሰው ቁጥር ብታይ እኛ በጣም ብዙ ወራት ከመረመር ነው ቁጥር ይበልጣል ስለዚህ ምርመራውም በጣም ከፍተኛ ወጪ የሚጠይቅ ነው ከፍተኛ ጥረት የሚፈልግ ነው ማስፋፋት ይፈልጋል በቂ አይደለም ስለዚህ ሁሉንም ሰው ምርምረን አውቀን ቢሆን ነበረ ኮቪድ ያለበት ደረጃ እዚህ ላይ ነው ማለት የምንችለው ስለዚህ እኛ የምንመረምረው ታሞ ምልክት አሳይቶ ጤና ተቋም የገባ ሰው ነው ስለዚህ ከገባ ሰው ውስጥ ነው ይህን ያህል አገኘን የምንለው እንጂ አጠቃላይ ህብረተሰቡ ውስጥ ያለውን ስርጭት መጣ የሚያሳይ አይደለም ቁ ስለዚህ በቁጥሩ መዘናጋት አያስፈልግም ኮቪድ በታርግ ቀንሷል የሚባልበት ደረጃ ላይ አልደረስ የሚያሳዩ ነገሮች አሉ ከኋላ ከህብረተሰቡ የሚሰሩ ሳምፕለዎች ከደም ተወስቶ ደግሞ ኮቪድ የያዛቸው ሰዎች ናም ስታይ በጣም ከፍተኛ ስርጭት እንዳለ ነው የሚያሳየው ግ አብዛኛው ሰው የተወሰነ ሰው ባይታመም ወይም ደግሞ የጎላ ምልክት ባይኖርበት እና ጤና መቶ ባይመረመር እሱ የለበት ማለት አይደለም ስላልመረመርን ነው የሚለው ነገር መውሰድ ነው የሚሻለው በጣም የታመሙትን ስለምንመረምር ነው ይሄ ቁጥር የመጣው እንጂ በጣም ከታመሙት ውስጥ ያን ደግሞ የሚታወቁ ጽኑ ህክምና አሁንም 7890 በቀን እየታከመ ያለ ሰው ሞትን ብናሰብ ከ2 በላይ ነው በየቀኑ እየሞተ ያለው ሰው ይሄ ቀላል ቁጥር አይደለም እንግዲህ አንድ ሰው አይደለም ቤተሰቡን አስበው አንድ ቤተሰብ አባትና እናት አንድ ላይ ሞተው ልጆች ሜዳ ላይ የቀሩባቸው ቤተሰቦች ማአት ናቸው በዚህ ሁኔታ ላይ ሰላሳ ሰው ተገኘ ሰው ተገኘ የሚል አይነት ቁጥር ድመራ ውስጥ መግባት ያለብን አይመስለኝም በጣም ስርጭቱ ከፍተኛ ነው ተብሎ መውሰድ ይቻላል በጣም ቆንጆ ሌላው ከዚህ ጋር በተያዝ የሚነሳው የክትባት ሁኔታ ነው እንግዲህ የተለያዩ ሀገራት በአለም ላይ መጭመር የተለያዩ እንግዲህ ክትባቶችን ለህዝቦቻቸው እየሰጡ ነው የሚገኙት እድሜያቸው በተለይ ከፍ ያሉ ሰዎች ለስራም ተጋላጭ የሆኑ ሙያዎች አይነቶችንም እና የእኛ እስኪ የክትባት ሁኔታ አሁና የምንድን ነው እነ ማንስ እየወሰዱ ነው ማለት ይቻላል አሁን በትክክለኛው መንገድ እየተሰጠ ነው ክትባቱ እንደ ጤና ሚኒስትር ጥሩ እንግዲህ እኛ በእኛ ሀገር ላይ ያው ይሄ በአለም አቀፍ ደረጃ እንግዲህ ይሄ በሽታ በጣም ብዙ ባህሪዎች አሉት አንደኛው ሰዎችን ሁሉንም ሰዎች ይገላል ያሳምንማል ከፍተኛ ህመም ይፈጥራል ግን የተወሰኑ ሰዎች ላይ ደግሞ የባሰ ይሆናል የባስ ይሆናል ማለት ሌላው ሰው ሴፍ ነው ማለት አይደለም ማንኛውም ሰው በምን እንደሚያዝ ማናችን ማናቅ አሁን በጣም ብዙ ሰው እኔ ለምሳሌ ስኳር በሽታ የለብኝም ደም ግፊት የለብኝም ምናምን ይላል ስንት ሰው ነው ኮቪድ ተይዞ ሆስፒታል ውስጥ ገብቶ ስኳር በሽታ የተገኘበት ሳያቅ ራሱ ላይ ተሸክሞ የሚኖር ሰው ማለት ነው ስለዚህ በእርግጠኝነት ሙሉ ምርመራ አድርገን ስለማናቅ ማናችን ተጋላጭ እንደሆነ አናቅም ለዛ ነው ሁሉም ሰው ጥንቃቄ ማድረግ ያለበት ሁሉም ሰው ስትሪክት የሆነ ሜጀር መውሰድ ያለበት ሁለተኛው በጣም የሚያሰጋው ነገር አምና ሲገባ ከነበረው ሁኔታ ቫይረሱ ባህሪን እየቀየረ ነው ባህሪውን እየቀየረ ነው ምን ማለት ነው አንዳንድ በጣም ብዙ ስለሚዋለድ ወይም ዱፕሊኬት ስለሚያደርግ በዚህ በቢሊኖች ዱፕሊኬት ሲያደርግ ሙቼት ያደርጋል የተወሰኑ ባህሪዎችን ይቀይራል ባህሪዎችን ሲቀይር ድሮ ከነበረው በጣም አጥቂ የመሆን ተንደንሲ አለው ወይም ደግሞ የተወሰኑ መከላከያ መንገዶች ያው ራሳቸውም ሆነው ግን የመያዝ የመሞት እድልን ልጨምር ይችላል ስለዚህ ቶሎ ብለን በሆነ መንገድ ማቆም አለብን አሁን ክትባት የሚመጣው እንግዲህ ዚጋ ነው መውጫ ያስፈልጋል እንግዲህ ሁሌም በጥንቃቄ ረምጃና እንደዚህ በመያዝ መኖር አይቻልም ስለዚህ በጣም ከፍተኛ ጥረት ተደርጎ አሁን አንድ ሰው የሚያስበው ክትባቱ እንግዲህ ትላንት ወዲያ እንደተፈጠረ ነገር አድርጎ ነው የሚያስበው ይሄ ቀድሞ በጣም ከፍተኛ ምርምር ሲደረግ ነበር እንደዚህ አይነት ቫይረሶች ቢከሰቱ በአለም ላይ ምን አይነት ክትባት ቢዘጋጅ ጥሩ ነው ተብሎ ቴክኖሎጂካሊም እንግዲህ አሁን በዚህ ክፍለ ዘመን በደረስንበት ቴክኖሎጂ ታግዞ ከ10 በፊት ጀምሮ ለሁሉም አይነት እንደዚህ አይነት ለከፉ ነገሮች የሚሆን የሰውን የመከላከል ብቃት የሚጨምሩ ክትባቶች እንዴት እናዘጋጅ ተብሎ ሳይንቲፊክ ሶሳይቲው በጣም ከፍተኛ ገንዘብ ኢንቨስት ተደርጎ ሙከራ ላይ ነበረ ነው እንግዲህ ይህ ቫይረስ ሲመጣ የእሱ የቫይረሱ ባህሪ መተላለፊያው ምናም ተወስቶ ለእሱ እንዲሆን ተደርጎ ያ ክትባት ተዘጋጀ እንጂ እንዲው አዲስ ግኝት አይደለም አሁን ክትባት በዚህ ያለ ይሄ ክትባት እንግዲህ በዚህ ሰዓት ላይ ደብሊዎቾ ወይም አለም ጤና ድርጅት አፕሩቭ ያደረጋቸው በርካታ ክትባቶች አሉ ከዚያ ውስጥኛ ሀገር ላይ አንድ ሁለት የሚሆኑ ክትባቶች ኦሬዲ ገብተው ክትባት መስጠት ተጀምሯል ሁላችንም እንደምናውቀው ጤና ባለሙያ የመጀመሪያው ሪስክ ውስጥ ነው ያለው ስለዚህ ጤና ባለሙያዎችን መጀመሪያ መከተብ እንደ ፕራሪቲ ነንበር ዋን በጣም ብዙ በርካታ ጤና ባለሙያዎች ሞተዋል ከሰው የተለየ ርስክ አላቸው ያው በሽተኛ ጋር ስለሚዋል ሁላችንም ያን አመት ከምናምን እንግዲህ በዚህ ከዚህ በሽታ ጋር ነው አብረን የከረመው ስለዚህ ለጤና ባለሙያዎች ቅድሚያ ተሰጥቶ ተከትበናል ከዛ በኋላ ሁለተኛው ደግሞ በጣም እድሜያቸው ከፍ ያሉ እና ይሄ ተጓዳኝ በሽታ የታወቀ ተጓዳኝ በሽታ ያለባቸው ሰዎች ከ65 አመት በላይ እና ከ55 አመት በላይ ተጓዳኝ ያለባቸው ሰዎችን ክትባት እንዲያገኙ አድርገናል እንግዲህ ይሄ ፌዝ ነው ከዛ ቀጥሎ ደግሞ ሪስክ ያላቸው ለምሳሌ አሁን ሚዲያ ላይ የሚሰሩ እንደዚህ አይነት ቤት ውስጥ በስቱዲዮ ምናም በጣም ሊተላለፍ የሚችልባቸው ቦታዎች ናቸው እሱ ላይ የሚሰሩ የባስ ድራይቨሮች ፍሮንት ላይ ያሉ የሲቪል ሰርቫንቶች እነዚህ እነዚህን ቅድሚ ክትባት ወደ ጀምረን እየሰጠ ነው አሁን ባለው ሁኔታ ወደ 1ጥ4 ሚሊዮን አካባቢ ክትባት ተሰጥቷል እንግዲህ በሁሉም ክልል በሁሉም ወረዳዎች ተከፋፍሎ ነው እየተሰጠ ያለው ከክልሎች ክልሎች ልዩነት ቢኖርም አንዳንድ ክልሎች 9994 ምናምን ክትባት ጨርሷል ረ በእጃቸው ላይ የገባው እግዲ በአገር ያለን ክትባትም ቁጥር ትንሽ ስለሆነ አንዳንዶቹ ጋር በእርግጥ ከጸጥታም ከምናምን ጋር ተተያይዞ ትንሽ የመዘገየት አለ እሱ ቶሎ ብለው ክትባቱ ማለቅ መቻል አለበት ተጨማሪ ክትባትም ከውጭ ለማገኘት ጥረት እየተደረገ ነው በግዥም እየተሞከረ ነው በአለም አቀፍ ቅንጅት ኮቫክስ የሚባል ፋሲሊቲ ያለ በዛም እየተሞከረ ነው ታርጌታችን ምንድ ነው በተቻለ መጠን በቅርብ ጊዜ ውስጥ ወደ 20 ሚሊዮን የሚሆን ኢትዮጵያዊ ይህን ክትባት እንዲያገኝ ከፍተኛ ስራ እየተሰራ ነው ያለው ምናልባት ክልሎች ላይ በትክክለኛ መንገድ ተደራሽ እየሆነ ነው ማለት ይቻላል ክልሎች ስ ተጠቃሚነታቸው ቀደም ስለጠቀሱት እንግዲህ ጥሩ ነገሩ ምንድ ነው እኛ ገር በተቻለ መጠን አብዛኛው ነገር ወደ ታችኛው እርከን ለማውረድ ጥረት እናደረጋለን ኢትዮጵያ ውስጥ ክትባት ላውንች ሲደረግ ሁሉም ክልሎች በተመሳሳይ ሰዓት በተመሳሳይ ጊዜ ነው ክትባቱን ያስጀመር ነው ስርጭቱ ኦቨርናይት ተሰርቶ እንደገባ ሁሉም ክልል ላይ እንዲደርስ ተደርጎ ክልሎች እንዲዘጋጁ ተደርጎ በአንድ ቀን ነው ክትባቱን የጀመር ነው ሁሉም ክልሎች ላይ ፍጥነት ላይ ግን እንግዲህ ልዩነት አለ በጣም ብዙ ነገር ይፈልጋል ክትባት ዝም ብሎ መከተብ ይቻለ ማዳረስ ይፈልጋል ባለሙያን ይፈልጋል ሰዎች ወደዛ መሄድ ይፈልጋል ግንዛቤ ራሱ በጣም አስፈላጊ ነው አንዳንድ ቦታዎች ላይ ትንሽ ወደኋላ ማለት ምናምን አይነት ነገር አለ እሱም መስተካከል አለበት ሰው አንዱ ክልል ከሌላው ይቀድማል አመራሩን በስነስርት የያዘባቸው አንዳንዱ ትልቁ ችግር አሁን ኮምፒቲንግ ኢንተረስቶች አሉ እግዲህ የጸጥታ ችግር አለ አንዳንድ ቦታዎች ላይ የምርጫ ጉዳይ አለ ብዙ ነገር ላይ ስለሚጠመድ የአካባቢ ያለው አስተዳደር የሆነ ሳምንት ላይ ይዝና የሆነ ሳምንት ላይ ደግሞ ሌላ ነገር ላይ ሲሄድ ትንሽ የመዘግየት ነገር ምናምን ልታይ ይችላል ግን ከሞላ ጎደል አሁን ባለው ሁኔታ 67 ከመቶ በእጃችን ያለው ክትባት በሙሉ ሰው ተከትቦታል የቀረው 30 ምናምንም በተቻለ መጠን እስከ ግንቦት 15 ድረስ ክትበል ለመጨረስ ጥረት እያደረግን ያለው ነው ከዛ በኋላ ግን ተጨማሪ ክትባት ለማስገማት ነው እየሰራ ነው ያለ ነው አሁን ጠቆም ያደርጉት ከዚህ ከምርጫ ጋር በተያዘ ነው እና እንግዲህ በቀጣይ ግንቦት ወር መጨረሻ ሀገራዊ ምርጫ እንደሚካሄድ ይታወቃልና የዛ ላይ ደግሞ በጣም ብዙ ሰዎች ይገኛሉ ወይም ደግሞ ለመምረጥ የሚወጣሉ በሚሊዮኖች የሚቆጠር ይባላል እና ከዚህ አንጻር እስኪ እናንተ ዝግጅት ምንድን ነው የመስለው ከመንግስት አካላት ጋር የበለጠ ተቁር መስራቱ ጋር ምንድን ነው የሚመስለው አንዳንድውም በየክሎች የሚካሄዱ የተለያዩ ወይ በጎሳ ወይ ደግሞ በመሄር የሚካሄዱ አንዳንድ ምርጫዎች አሉ ያንን አካባቢ ለመምራት እና እስኪ እነዛ እነዛስ ላይ የወሰዳቸዋቸው እርምጃዎች ወይም ደግሞ የትምህርት ነገሮች ይኖራሉ ጥሩ ጥያቄ ነው እንግዲኛ ይሄ ምርጫ እንግዲህ ዘንድሮ ሲደረግ ያንም ተራዝሞ ተመልሶ ምርጫ ማድረግ ይቻላል ሲባል ማድረግ ይቻላል ግን ከምን ጋር ነው ከኮቪድ ጥንቃቄ እርምጃዎች ጋር አንድ ላይ አቀራጅቶ መመራት አለበት ያስብል ስብል ማን ማለት ነው ምርጫ ቦታዎችን ማስፋት ከምርጫ ቦርድ ጋር ተሰርቷል በፊት ከነበረው ቁጥር በጣም ሰፊ የምርጫ ጣቢያዎች እንዲከፈቱ ተደርጉ ሰው እንዳይበዛ አን አንድ ቦታ ላይ ክርክሮች ሲደረጉ ስብሰባዎች ሲደረጉ ድጋፍ የሚደረጉ ከሆነ በምን ይነት መልኩ መሆን አለባት የሚለው እንግዲህ ምርጫ መምራት ያለበት ምርጫ ቦርድ ነው ኦብቪስሊ እኛ ቴክኒካል እንደግፋለን ምርጫ ቦርድን መመሪያ የሚያወጣው በኮቪድ ጥንቃቄንም ጨምሮ በምርጫ ወቅት ላይ ያው በኢትዮጵያ ውስጥ በህግ ስልጣን የተሰጠው አካል ምርጫ ቦርድ ስለሆነ ከምርጫ ቦርድ ጋር በጣም እየሰራ ነው ምርጫ ቦርድ የኮቪድ ጥንቃቄን የሚከታተል ባለሙያዎች ቀጥሮ ምርጫ ቦርድ ራሱ ስታፍ አድርጎ ይሄ ጥንቃቄ ረምጃዎች በትክክል መወሰዱን በየምርጫ ጣቢያዎቹ ተግባራዊ ለማድረግ እየሞከረ ነው አሁን ዝም ብሎ ለምዝገባም ሲካሄድ የኮቪድ ጥንቃቄዎችን የተከተሉ እንዲሆኑ ሳኒታይዘር እንዲኖር ማስክ እንዲኖር ማስክ ሳያደርግ አንድ ሰው የምርጫ ካርድ እንዳይወስድ። እንዳይመርጥ ማድረግ ላይ በጣም ከፍተኛ ጥረት የተሰራ ነው ጥሩ ነው ብሎ መውሰድ ይቻላል እስካሁን ያለው እንግዲህ ትንሽ የተወሰኑ ውስድነቶች ያሉበት የሚሰበሰቡባቸው ቦታዎች አንዳንዶቹ ከምርጫ ቦርድ ፍቃድ ያገኙ ያላገኙም ሊሆኑ ይችላሉ ግን እንደዚህ አይነት ቦታዎች ላይ ኮቪድ ጥንቃቄ ያላደረጉ ሁኔታዎች ሊፈጠሩ ይችላሉ እሱንም ማረ ማስተካከል በጣም ኢምፖርታንት ነው ይህንም ከምርጫ ቦርድ ጋር ሆናል የጋራ ግብረ ሀይል በማቋቋም አብረን እየሰራ እና ያለ ነው ከእኛም ቲም አለ ከነሱ ጋርም ሆኖ በጋራ ይሄ በክልሎች በታችኛው ማዋቅርም በጣም በጥንካሬ እንዲሰራ ጥረት እናደረጋለን ስለዚህ እንደ ምርጫው ማካሄዳችን በጣም ወሳኝ ነው ካለን በዚህ ምርጫ ደግሞ የሰው ህይወት አደጋ ላይ እንዳይወድቅ የሚመረጠውም ሰው እንግዲህ የሚመራው ሰው ሲኖር ነው የሚመረጠው ብዬ ነው ማስበው ስለዚህ እንግዲህ ህዝብን ለመወከል የሚወዳደሩም የሚመረጡም እንደዚሁ ገዢ ፓርቲ ነው ከፍተኛ ሀላፍነት አለበት እዚህ ላይ ስለዚህ በየቦታው አመራሩ ጠንክሮ እንዲይዝ ይሄ በዚህ ከወደቀን እንግዲህ ምርጫው ቢደረግ እንኳን አገራዊ ውጤቱን የሚጎዳ መሆኑን ስለሚታወቅ በጣም ጥንቃቄ ለማድረግ የተሰራ ነው ይሄ በታስክ ፎርስ እየተመራ ነው ያለው ምናልባት እነዚህ ስ በየቦታው የሚገኙ የተለያዩ ቀደም እየጠቆምኩት ምርጫዎችም ይገኛሉ ና እነሱን በተመለከተ ሳ ምናልባት በየክልሎች ለምሳሌ አንድ ብሄር የሆነ አካባቢው ምርጫ ለማካሄድ ጥረት የሚያደርገው እንደዚህ የመሳሰሉት ነገሮች አሉ እነሱን ተቀናይተው የመስራቱ ኮቪድ ስርጭት ለመከላከል አንዱ መንገድ ነው ና እስኪ ማስተማር ስራዎች አንዳንድ ቦታዎች ላይ እንግዲህ በጣም ትላልቅ ኢቨንቶች ላይ በጣም ጥሩ ምሳሌ ማንሳት የምፈልገው ለምሳሌ ስዳማ ፍቼ ጫምባላላ በአል እንግዲህ በጣም ትልቅ በዓል ነው ብዙ ጊዜ በጣም የሚደንቅ ባህላዊ ትግፊት ነው እሱን የአካባቢ ሰዎች ተነጋግረው ተመካክረው ከክልሉ ጤና ቢሮ ና ከክልሉ መንግስት ተስማምተው ለምሳሌ እንትኑ ዘንድሮ በአደባባይ እንዳይከበር አድርጓል ይሄ ትልቅ ውሳኔ ነው በሁሉም ቦታዎች ላይ በሰዳማ ክልል ላይ ባለፈው ሳምንት ነበር የተካሄደው አልተካሄደም ይሄ በጣም ትልቅ ነው የምናደንቀው ነው አሁን ደግሞ ጾሙን ተከትሎ ባህረሪም እንደዚህ ተመሳሳይ ባህላዊ ነገሮች አሉ እሱንም ፖስትፎን ለማድረግ እየተነጋገርን ነው እንግዲ እንዳልኩ ጤና ሚኒስቴር እዚህ ሆኖ አይደለም የሚሰራው በተቻለ መጠን በማዋቅሩ ታች ባለው እርከን በወረዳ በዞን ባሉ ታስክፎርስ ተመሳሳይ ታስክፎርስ በሁሉም ማዋቅር ደረጃ ለ በቀበሌ ጭምር በቀበሌ ላይ ቀብሬ ለቀ መንበር የሚፈራው ጤና የሚመራው ጤና ኤክስቴንሽን ያለችበት ትምህርት ቤቶች ያሉበት ትምህርት ቤት ርእሰ መንብራን ያሉበት ቀብሬውን የሚመለከት ግብራ ኃይላል አሁን ደሞ ቀድም ያነሳው ወጣቶችን ማካተት በአካባቢው ያሉ ወጣቶች በአካባቢያችን የሰው ህይወት አደጋ ላይ እንዲወድቅ አናደርግም ብሎ ወደፊት እንዲመጡ ፍቃደኛ በበጎ ፍቃደኝነትም የሚመጣው ሌሎችን በቃ እኛ አካባቢው ላይ ለምሳሌ ማስክ ሳታረግ አታልፍም። አይነት ነገር እኛ አካባቢ ላይ ማስክ ሳይደረግ ሰልፍ አይደረግም የሚል አይነት የወጣቶች ሊደርሽፕ እንዲመጣ በጣም ጥረት እያደረግን ነው ይህም ትልቁ ስትራቴጂያችን ነው እንዳልኩ ግን ይህን አብዛኛው ነገር መስራት የሚጠበቅበትም ያለበትም እኛ ዳይሬክሽን ነው የምንሰጠው ታች ያለው መዋቅር ነው እንግዲህ ጉዝለቶች ቢኖሩ ጥረት የተደረገ ነው በእኛ በኩል ምናልባት እያጠቃለለው እኒሄድ እንግዲህ ሀምሌ ወር ላይ አንዳንድ መረጃዎች እንደሚጠቁሙት ከሆነም በሀገራችን የኮሮና ቫይረስ ርጭት እንደው በከፍተኛ ሁኔታ ሊጨምር ይችላል የሚባሉ አንዳንድ ግምቶች ይገኛሉና እየተሰሙ ይገኛሉ ምናልባት ከዚህ አንጻር ይሄ ግምት ወይም ደግሞ መላምቱ አሁን ካለው የኮሮና ቫይረስ ስርጭት አንጻር እንዴት ነው የሚታየው ትክክል ሊሆን ሊሆን ይችላል ምንድነ መነሻ ሊሆን የቻለው እንግዲህ መላምቶች ናቸው እነዚህ የሚቀመጡት ወደፊት እንዴት ነው የሚሄደው ስርጭቱ ወደት ነው የሚሄደው መዘጋጀትም ስላለብ እንዴት እናድርግ የሚለው ነገር በየጊዜው በየጊዜው በየሳምንቱ በአለም አቀፍ ደረጃ የኮሮና ወረርሽኝ ወደት እየሄደ ነው ምን እያደረሰ ነው ቅድመ ተደጋጋሚ ያነሰውት ህንድ ለምሳሌ አዲስ ዝርያ ነው የነበረው ኮቪድ-19 ነው ግን ሙቼት አድርጎ ባህሪውን ቀይሮ ትሪፕል ሙቼሽን ይባላል በሶስት የተለያዩ ቦታዎች ላይ ባህሪውን ቀይሯል አደጋ የማምጣት እድሉን በጣም በከፍተኛ ሁኔታ ጨምሯል ህንድ እንግዲህ እያየን ከሆነ በጣም ብዙ ወጣቶች እየሞቱ ነው በአብዛኛው ኛ ላይ እንግዲህ ወጣት ይታመማል ግን አይሞትም ነበር የሚሞቱ ሰዎች ቁጥሩ ቢኖርም ማለት ነው ከፍተኛ ቁጥር የሚይዘው እድሜያቸው ከፍ ያሉ ሰዎች ናቸው ይሄ ግን በህንድ እየተገለበጠ ነው አ ዓመት 3 ዓመት 20 ዓመት ላይ ያሉ ሰዎች በጣም አባትናቶቻቸው ልጆቻቸውን እየቀበሩ ነው የሞቱባቸው ነው ስለዚህ እንደዚህ አይነት በጣም ቫሪንት ኦፍ ኮንሰርን ተብሎ ደግሞ የዓለም ጤና ድርጅት አውጃል ረ በዚህ ሳምንት ላይ ንድ በተለየ ሁኔታ ብራዚልም እንደዚህ ተመሳሳይ ነገር አለ እንግሊዝ አስቀድሞ ይተፈጠራል ደቡብ አፍሪካ ላይ የተፈጠራለ በፊት የምናውቀው ስንከላከል ስንታገለው ከነበረው ኮቪድ-19 በባሂሩ የተለየ ነገር የተለየ ሚል የተለየ የመያዝና የመጉዳት አቅሙን ከፍ አድርጎ የመጣ ቫይረስ ነው ስለዚህ እንደዚህ አይነት ቫይረሶች በአለም ላይ የመሰራጨት እድላቸው በጣም ከፍተኛ ነው አሁን ለምሳሌ ይህንድ አይነት ዝርያ በአለም ላይ ኦልሞስት ወደ 34 ሀገሮች ላይ እንግዲህ እስካሁን ባለው መረጃ 34 ሀገሮች ላይ እንደተሰራጨ ተረጋግጧል ይሄ በጣም ከፍተኛ ስጋት ነው ስለዚህ ወደ እኛ ሀገርም እንዳይገባ እንዲ ገብቶም እንዳይሰራጭ ማድረግ መከላከያው ጥሩ ነገሩ አንድ ነው የትኛውም አይነት ዝርያ ቢመጣ ማስክ ማድረግ እጅና ንጽና መጠበቅ ርቀትን መጠበቅ ከቻልን መከላከል እንችላለን ስለዚህ መከላከያ መንገዶች ላይ በማጠናከር ከርቭ ማድረግ ይሄን ቁጥር መቀነስ በጣም ኢምፖርታንት ነው እኛ እንደ ሀገር ይሄ ነገር ብመጣ እንደዚህ ሴናሪዎች ቢኖሩ ማስካጠቃቀሙ አሁን ካለው ሁኔታ ባይሻሻል የከፋ ነገር አምሌናሴ ላይ ሊመጣ ይችላል ብለን እያየን ነው ከረምትም ስለሆነ ስለዚህ ይሄ ነገር እንዳይመጣ ከአሁኑ ግን መስራት አለብ ከሰራንን ማድረግ እንችላለን መቀነስ ይቻላል ኮቪድ በጣም ጥሩ ነገሩ ምንድን ነው ለሁለት ሳምንት ጠንካራ ነገር ብታረቅ እንግዲህ አንዳንድ ሀገራት ላይ እንዳየው ይዘጋሉ በር ሁሉ ነገር ተዘግቶ ሰው ምግብ ተሰጥቶት ቤቱ ቁጭላል ሁለት ሳምንት ከሁለት ሳምንት በኋላ ብታየው ቁጥሩ በጣም ዝቅ ብሎ ነው የሚታየ ከሰው ወደ ሰው ነው የሚተላለፈው ስለዚህ ሰዎች እንዳይገናኙ ማድረግ ሰዎች ሲገናኙ ደግሞ ጥንቃቄ እርምጃዎችን አድርጎ እንዲገናኙ ማድረግ በጣም ከፍተኛ ለውጥ ያመጣል ስለዚህ እሱን በመስራት የምንፈራውን ቁጥር መቀነስ እንችላለን ብለን እናስባለን የማናደርግ ከሆነ ግን በጣም የሚያሰጋ ቀናት ወደፊት እንዳሉ በጣም በግልጽ መተንበይ ይቻላል ባሉ ኤቪደንሶች በጣም ቆንጆ እንግዲህ ቀደም ብሎ ጠቁመውልኛል የደቡብ አፍሪካውን ቀደም ብሎ የነበረው እና ቃለን አሁን ኬንያ ጭምር መግባቱ ይሰማል ህንድ ላይ በቀን እንግዲህ በሺ የሚቆጠሩ ሰዎቿን የተነጠቀ ትገኛለች በዚህ ቫይረስ አማካኝነት እና እኛ ምንድን ነው መማር የሚገባን እያንዳንዶቻችን ምን አይነት ጥንቃቄዎች ማድረግ መቻል አለብን ይሄ ቫይረስ የምናይገባ ከገባን በኋላ ምን አይነት ጥንቃቄዎች መስራት መቻል አለብን የሚል መልእክትም ጭምር እንዳስተላልፉልኝ ነው አመሰግናለሁ ዩ በጣም እኔ በጣም በጣም ነው የሚለው በጣም ነው የሚያሳስበን የሚያሳስበን ምልህ ለምሳሌ አሁን የተወሰነ ሰዎች የተያዙ ሰዎች ክትባትም የተከተቡ ሰዎችን ኢቭን አንዳንድ ቫሪያንቶች በመቀየር ተመልሶ የመያዝ እድል ሁሉ ይመጣሉ የሚል ፍርሃት አለ ስለዚህ እንደዚህ አይነት ነገሮች እንዳይመጡ ጥሩ ነገሩ ቅድም እንዳልኩት መከላከያ መንገዱ አልተቀየረም ቫይረሱ ራሱን የፈለገ ነገር ቢቀይ በትንፋሽ የሚተላለፍ ቫይረስ ነው በዋናነት ከዛ ቀጥሎ በንክኪ ነው የሚተላለፈው ስለዚህ በጣም ቤስቱ ርቀትን ለምሳሌ ቢጠብቅ ቢያንስ በሁለት ሜትር ከዛ ሰው ወደዚህ መገበያየ ትችላለ የምትፈልገው ነገር ማድረግ ትችላለ ራሴ ግን ቫይረሱ እንዳይመጣ ማድረግ ትችላለ ሲባል እንግዲህ ማስክ ብቻ አይደለም ሁሉንም አንድ ላይ መጠቀም ጥሩ ነው አንዳንድ ሰዎች እኔ ማስክ በጣም ያደረኩ ለው ይላሉ ማስክ እያደረገ እጁ እንዴት ነው የሚሆነው ምን አይነት ቦታዎች ላይ ነው በምን ያህል ርቀት ነው የተሰበሰበው ስብሰባዎችን እያደረግን በአንድ በአንድና በግማሽ ሜትር በማይሞላ ርቀት ላይ ታፍንን ቁጭ ብላል አይ ማስክ አርግ ያለው ብለን ደረታችን እንትን አድርገን መሄድ አንችልም ስለዚህ ጥንቃቄ እርምጃዎቹ ግልጽ ናቸው እነዛን ጥንቃቄ እርምጃዎችን መውሰድ መውሰድ ሲባል ያገባናል ሁላችንም ያገባናል ሁሉም በዚህ ላይ ኢንቮልቭመንት ከጤና ሚኒስቴር መጠበቅ አያስፈልግም ጤና ሚኒስቴር አንድ ሴክተር ነው ቴክኒካል ነው አብዛኛው ነገራችን እኛ ማቆም አንችልም ለራሴ ጤና ለራሴ ህይወት ህይወትን ለማዳን እንግዲህ ማስቀርግ አታርግ ብለው ከፖሊስ ጋር ግብግብ ውስጥ ሰዎች አሉ ይህ አስፈላጊ አይደለም ለማን ነው የምንኖረው መጀመሪያ ለራሳችን ከዛ ቀጥሎ ለአካባቢያችን ለቤተሰቦቻችን ነው ይህንን ማትረፍ አለብን ቤተሰቦቻችን አካባቢያችን ይህንን መልክት ማስተላልፈልጋለሁ ሁለተኛው እንደዚህ አይነት ነገሮች እንዳይመጡ እንደ መንግስት የምንወስዳቸው ረምጃዎች ደግሞ ቅድም እንዳልኩ ሁሉም ሴክተር ተባብሮ ከአየር መንገድ ጀምሮ ምርመራዎችን በማጠናከር በማስፋት አብዘኛው ሰው እንደዚህ ታሞ ሳይወድቅም በፊት ተመርምሮ ህክምናውን እንዲያገኝ በማድረግ ህክምና ተቋማትን በማስፋት አሁን ያለው ቁጥር በቂ አይደለም ህንድም በቂ አይደለም አይደል አብዛኛው ሰው ኦክሲጂን አቶ ሜዳ ላይ እየወደቀ ነው እኛ ደግሞ በጣም ዝቅተኛ ነው ያለን አቅም ስለዚህ እሱን አቅም ከፍ ማድረግ ላይ ህብረተሰቡ ይህን ግንዛቤ እንዲያገኝ ቅድም ሳነሳ እንደነበረው ራሴ የሚጎዳው እኔን ሊጎዳኝ ይችላል ብሎ እንዲያስብ በግል ህይወቱ ላይ የመጣበት አደጋ እንደሆነ አንድ ሳበቤት ሰው የሚፈራ ሰው ነው የሚያደርገው እንደምታየው አንዳንዱ ሰው ምንም አይመጣብኝ የሚለው ሰው ደግሞ ማስኩን አውልቆ ነው የሚሄደው እሱም ሰው ሞቶ እና ያለ ነገ ጠዋት ላይ ስለዚህ እንደዛ ነገር እንዳይሆን ጥንቃቄ ማድረግ በጣም ጥሩ ነው የሚል ሀሳብ አለ እጅገርጌ አመሰግናል ዶክተር እሺ በጣም አመሰግናለሁ እግዚአብሔር ስጥልህ የተከበራችሁን የተወዳችሁ ተመልካዮቻችን ለዛሬ አዘጋጀ ነው የፋና ጤና መሰናዷቸን የተካተላችሁትን ይመስል ነበረ በስርዓት መንግስት ባብሪያችሁ ቆይታ አድርግ ያለው ቀሪዎቹ የፋና ብሮድካስቲንግ ኮፕሬ ፋና ቴሌቪዥን ፕሮግራሞች ከእናንተ ጋር ቆይታ ያደርጋሉ እነሱ እንደተከታተሉ በአክብሮት ጋብዛለው ሰላም ነው